ሰላም እንዴት ናችሁ? ዛሬ ደግሞ የማሳያችሁ ፊክ እሺ፣ መጀመሪያ ምን እናደርገው? ባክግራውንዳችንን ፎቶ እናነሳለን እኛ ሳንኖር ማለት ነው። ከዛ የቪዲዮ ከቪዲዮአችን ሌየር ስር እናስገባዋለን። ከዛ አሁን ስናየው ምንም የተፈጠረ ለውጥ የለም። ነገር ግን የኢፌክታችንን የሚጀምርበትን ቦታ መጀመሪያ እንፈልጋለን። ከዛ እሱ ጋር ከት እናደርግና ኢፌክታችን የሚያልቅበትን ቦታ ደግሞ እንፈልጋለን። እንዲያልቅ የምንፈልግበትን ቦታ እንፈልጋለን። ከዛ ልክ እሱን ቦታ ላይ ስንደርስ ደግሞ ከት እናደርጋለን። ከዛ ከስር ያለውን ሌየር ወይም ባክግራውንዳችንን ከት እናደርግና የኢፌክቱ የሚኖርበትን ቦታ ብቻ እናስቀራለን ማለት ነው፣ ሌላውን ስለማንፈልገው። ከዛ ሰሌክት የምናደርገው ኢፌክቱ ጀምሮ የሚያልቅበትን የእኛን ሌየር ነው። ከዛ ኦፓሲቲ ጋር ሄደን የፔንቱል መርጠን ፔንቱል ላይ ስዕላችንን ወይም ማስካችንን መስራት እንጀምራለን ማለት ነው። ከዛ እዚህ ጋር ረጅም ፕሮሰስ አለው ማለት ረጅም ነው እንትን የሚባለው ማስክ የሚደረገው። ለእናንተ ብዬ ነው ያፈጠንኩት፣ የምታዩት የፈጠነ ቪዲዮ ነው። ስለዚህ ማስክ እናደርጋለን ማለት ነው። ማስክ ስናደርግ ምንም መሰላቸት የለብንም፣ ፈልገ ነው መሆን አለበት ኢፌክቱን የምንሰራው እና መሰላቸት የለብንም። ረጅም ሰዓት ሊፈጅብን ይችላል። ፌዘሩን ምናን እያስተካከልን ሞሽን ብለር ካለው ፌዘራችንን እያስተካከልን መስራት እንችላለን ማለት ነው። ምንም ቢሆን ግን መሰላቸት የለብንም፣ ከተሰላችን አሪፍ ውጤት አናመጣም። አሁን ይህንን እኔ ወደ በስምንት እጥፍ ምናን አድርጌ ነው ፍጥነቱን ማሳያችሁ። በጣም ረጅም ነበረ፣ ያው ቱቶሪያል ስለሆነ እንዳይሰለች በሚለው ነው አሁን እንደዚህ አድርጌ ማሳያችሁ። እዛ እዩትና ማስክ እንዴት እንደማደርግ። አሁን የመጀመሪያውን ዙር ሰርቻለሁ። እንደምታዩት ከስር የቀረ አለ። ስለዚህ አዲስ ማስክ መጨመር ከፈለጋችሁ እየጨመራችሁ መስራት ትችላላችሁ። ስሙዝ አይሆንላችሁ ነው እንጂ እየጨመራችሁ መስራት ትችላላችሁ ማለት ነው። ከዛ ይኸው የመጀመሪያውን ገና አንድ ዝቅ አድርጌ ከፍ ያደርጉትን አሁን የጨረስኩት በስምንት ታይምስ ፍጥነት ማለት ነው። ከዛ ደግሞ አሁን የሁለተኛ የምመጣበትን እየሰራሁት ነው ማለት ነው። እንደነገርኳችሁ ምንም መሰላቸት የለባችሁም። ብዙ ጊዜ እንደዚህ አይነት ኢፌክቶች በጣም ትዕግስት ይጠይቃሉ። ያው መጨረሻቸው ነው ደስ የሚለው፣ አሰራራቸው ብዙ ጊዜ ደስ አይልም። መቻል ነው፣ ሳትሰላችሁ ለመስራት ሞክሩ። እኔ አሁን ይህንን ቪዲዮ እየሰራው እንኳን አንድ ያወቅኩት ነገር ማስክ ቅድም ሳደርግ ካያችሁኝ በሶስት ፖይንት ብቻ አድርጌው ወደ ውስጥ እየገባው ስሰራ ነበር። አራተኛ ማስክ ግን መጨመሬ ይኸው እንደምታዩት ቪዲዮን ቀለል አድርጎልኛል። እናንተም እንደዚህ አይነት ትሪኮችን እየተጠቀማችሁ እናንተ ውስብስብ ሊሆን ስለሚችል እንደዚህ እያደረጋችሁ ማቅለል ትችላላችሁ ማለት ነው። ወደኋላ ስትመለሱ እንዲሁም ማስኩ ስለሚጠፋ የቱ ጋ እንደሆነ ስለማታዩት ትንሽ ያሰለቻል፣ ግን ይጠቅማቸዋል። አሪፍ ነው በጣም ውጤቱ፣ በጣም ደስ ይላል። መጀመሪያ እንዳሳየኋችሁ የሆነ ደስ የሚል ኢፌክት ነው። ስለዚህ እሱን ተጠቀሙት። አሁንም መጨረሻም ጊዜ የምላችሁ ነገር ቢኖር እንዳትሰላችሁ ነው። እና ደግሞ ይህን ቪዲዮ ከተመቻችሁ ላይክ አድርጉ፣ ለቻናሌ በጣም ይጠቅመኛል። እስካሁን ድረስ የሚያያችሁት ካላችሁ በጣም አመሰግናለሁ። እንደምታዩት ቀለል ያለ ሰዓት ብቻ ነው የሚፈልገው፣ ውስብስብ ነገር የለውም። እንደዚህ አድርጋችሁ መስራት ትችላላችሁ። ቻናሌን ሰብስክራይብ ያላደረጋችሁ ሰዎችም እባካችሁ ሰብስክራይብ አድርጉት። ከተመቻችሁ ቪዲዮም ላይክ አድርጉት። እንደዚህ አይነት ነገር የሚመቸው ጓደኛ ቤተሰብም ካላችሁ ሼር ማድረጋችሁን እንዳትረሱ። ኢፌክቱ ያው እንደምታዩት ይህንን ይመስላል። በሌላ ቱቶሪያል እስከምንመለስ ጊዜ መልካም ጊዜ።